The shots pulled. The shots pulled. The shot FM and the Batuan de Metalat. Come on, Surab de Kenigar, the Matababa. ሰላም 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 ተናስተልን ሰላማችሁ በያላችሁበት ይብዛ እንደምን አረፈዳችሁ ክብራትና ክብራን አርማዎቻችን ይህ ብስራት ስፖርት ነው በብስራት FM 101.1 በቀጣውና እናንተ የሚደርሰው የለት አር ፕሮግራማችን ተጀምሯል እስከ 5 ሰዓት ድረስ ቆይታውን ከእናንተ ጋር ያረጋል በቴክኒኩ ተረኛዋ ኪያ ኃይሏለች የብስራት ስፖርት ዋና አዘጋጅ መንሱር አብዱል ቀኒ የፕሮግራም መሪ እኔም ሰላም ሙላቱ የፕሮግራማችን የክብር አጋር እንዴት አረፈድክ ሰላም መንሱር ሰላም እንዴት ነው የሊዮኔል ሜሲ ጉዳይ? አትላንትና አልተሳካለት እንግዲህ ብዙ ኳሶች ሞከረ መጨረሻ 10 ደቂቃ ላይ ሳቶ በተለይ ሜሲ መጥቶ ከሚያስቆጥራቸው ጎሎች ማህተርታ የሚመደብ ከ10 ያገባል ብለ የምትተማመንበት ነበር ግን አልሆነም አሁን የትላንቱ ጨዋታ ሌላ አንድ በችግሩ ላይ አንድ ጥቁር ነጥብ የሚጥል ቢሆንም ጉዳዩ ግን የባርሴሎና የኮፓ ዴል ሬይ ወይም የጥሎ ማለፍ ዋንጫ ውጤት አይደለም። ጉዳዩ ከአቢዳል ጋር የገባበት ንትርክ እየተካረረ መምጣቱ ነው። ውድ አድማጮቻችን እንደምን አረፈዳችሁ? ዛሬ ይሄንን ጉዳይ እስቲ በርዕስነት ይዘናል ግን አያይዘን ስለ ሜሲና አቢዳል ወይም ባርሴሎና ብቻ ሳይሆን የተጫዋቾችን ፓወር ወይም ደግሞ የተሰሚነት ደረጃ በጣም ያደገ የመምጣቱ ነገር ዘመናዊ እግር ኳስ ላይ የእግር ኳስን አስተዳደራዊ ተዋረድ ያበላሸ እንደሆነ እየተመለከተን ያለን ይመስለኛልና ይሄ ነገርስ ፉትቦልን በጣም የምንወደውን ስፖርት አያበላሽውም ወይ ብለን እንጠይቃለን። ለእናንተም ለአድማጮች የሜሲና አቢዳል ውዝግብ የተጫዋቾች ስልጣን የፕሌየርስ ፓወር ከልክ በላይ በመሆኑ የመጣ ወይስ አቢዳል የተሳሳተ ጨዋታ በመጫወቱ የተፈጠረ ነው ብለን ጠየቅናችሁ። የተጫዋቾች ተሰሚነት ሁሉ ግዜ ቀዳሚ ከሆነ በእግር ኳስ ውስጥ ያለው የሐላፊነት ተዋረድ ለምን ያስፈልጋል? ወይስ ታላላቅ ተጫዋቾች ሁሉ ግዜ ትክክል ናቸው ብሎ መቀበል ይሻላል? የትኛው ነው የሚሻለው? አለበለዚያ ሁሉ ግዜ ትልልቅ ተጫዋቾች ጥፋተኞች አይደሉም የሚባል ከሆነ አለቆች መኖራቸው ምን ይፈይዳል? መናገራቸውስ ምን ይጠቅማል? እንዲህ አይነቱ ዝግብ ከማንሳት ውጪ እንደው ሊዮኔል ሜሲ በጣም ስለምንወደው በጣም ስለምናደንቀው ዓለም ሁሉ ያጨበጨበለት ትልቅ ተጫዋች ስለሆነ ባርሴሎናም ያለሱ ውጤቱን ብዛም ስለሆነ ብቻ እንደ መልአክ መታየት አለበት ወይ? ወይስ እዚህ ጋር ሜሲ ትክክል ነው አቢዳል ጥፋተኛ? ይሄ በጣም የሚያከራክር ጉዳይ። የተጫዋቾች ፓወር ጉዳይ ማነጋገር የጀመረው በዚህ ሲዝን አይደል? በዚህ ውድድር ዘመን ወይም ከሜሲ ጋር ተያይዞ ብቻ አይደለም ዘላለም። ቀድሞም ከአመታት በፊትም ጀምሮ ይሄ ነገር በተለያዩ ተጫዋቾች ላይ ሲታይ ትልልቅ ተጫዋቾች ያቆረፉ ተጫዋታ ሁሉ ሲቀሩ ከልምምድ ሲቀሩ አሰልጣኞቻቸው ሲያባብሏቸው የክለብ ባለስልጣኖች አይትክክል ናቸው እያሉ ሲለማመጡአቸው ሲታይ ከአሰልጣኞች ይልቅ የተጫዋቾች ተሰሚነት ከፍ ያለ እንደሆነ ለክለቡም ጠቃሚው ተጫዋች እንጂ የበለጠ አሰልጣኝ እንደማይሆን ያረጋገጠ ስለሆነ ለእግር ኳስ በጎ አይደለም ሲባል ኖሯል። አሁን ግን ትልልቆቹን ተጫዋቾች መግሰጽ ሁሉ መቆጣት ሁሉ ቀይሮ የማስወጣት ሁሉ የሚያስቸግርበት ዘመን ላይ ነው የምንገኘው። ለዚህ አይደለ ሰሞኑን በካሊያሚ ባፔና በቶማስ ቱኸል የፓሪስ ሳን ዠርማን አሰልጣኝ እና የፒኤስጂ አጥቂ ማከል ይሄ ችግር የተፈጠረ ቀይሮ ሲያስወጡት 5-0 ያሸነፉት ጨዋታ ላይ 65 ደቂቃ አጫውቶ እንዴት ተደርጓል? የኔማርን የሰሞኑን ነገርም ተመልከት። አሰልጣኙ ሳይፈልጉ እሱ ቅልጥ ያለ ድግስ አዘጋጅቶ ጨዋታ 2 ቀን ቀርቶት እና ክለቦች ደግሞ በዚህ በኩል ለእንደዚህ አይነት እንቁ ተጫዋቾቻቸው የበለጠ ትኩረት ይሰጣሉ ካሰልጣኞቻቸው ይልቅ። እነዚህ ነገሮች ሁሉ ያወያዩናል ከሜሲ ጋር ተያይዞ። እግረ መንገዳችን እንግዲያውም የምባፔን የቱኸልን ጉዳይ እናነሳላችኋለን ግን ደግሞ በጣም በሜሲ ደረጃ ወይም በምባፔ ደረጃ ላይ ያልተገኙ ግን ደግሞ ዝቅ ያለ የኮከብነት ደረጃ ላይ የሚገኙ ተጫዋቾች ስብስብ ላይ ያሉ ቡድኖች ደግሞ እንዴት
ተጫዋቾቻቸውን እንደሚያርቁ በሌስተር ሲቲን በመሳሌነት አንስተን እንወያያለን ማለት ነው። አድማጮቻችን ደግሞ ለሰጡን አስተያየቶች ያመሰግነን ሐሳቦቻቸውን ሲናንብብላችሁ ብሩክስ ሰሙንጉስ የሜሲና አቢዳል ውዝግብ ክለቡን በጣም ይጎዳዋል በያስባለሁ። ከዛ በተጨማሪ ታላላቅ ተጫዋቾች ሁልጊዜ ትክክል ሁልጊዜም ስህተት አይሆኑም። እንደ ሜሲና አቢዳል ከሆነ ሜሲ ስሙን መጠበቁ መልካም ነው። ይሄ ግን ከክለብ የሚያስለቅቅ ወይም ምንም አይነት ምክንያት የለም። በሁለቱም በኩል ነገር ግን በሁለቱም በኩል ሁለቱም ወደ ባሻ ከሆኑ ክለቡ ግን እጅጉን ይጎዳል። ሜሲ መልቀቅ ከፈለገ ግን እኛ ወደ ሲቲዝኖች ወደ ማንቸስተር ሲቲ ማለት ነው መምጣት አለበት በራችን ክፍት ነው ብሎናል ብሩክ ሰሙንጉስ። አው ማንቸስተር ሲቲም እውነት ነው ይሄንን ጉዳይ በቅርብ እየተከታተለው ነው የሚገኘው። ሊዮኔል ሜሲ ከባርሴሎና ይወጣል ወይ ማንንም 100% እርግጠኛ ሊሆን የሚችልበት ጉዳይ አይደለም። ከክለቦች ግን ሜሲን ሊቀበሉ የሚዘጋጁ ሀብታም ውጤታማ ትልልቅ ክለቦች ነው መሆን ያለባቸውና ማንቸስተር ሲቲ ደግሞ በዚህ ቀዳሚ የሚሆንበትን ምክንያት ምን እንነግራቸዋለን። እንደው ከሆነ ያለችውም ትንሽ ጠባብ እድል በሷም ተጠቅሞ ከባርሴሎና ጋር ሚለያይ ከሆነ ሊቀበለው ይችላል ተብሎ በአንደኛ ደረጃ ላይ የተጻፈው ማንቸስተር ሲቲ ነው። እና ደግሞ ሲቲዎች ይሄን ጉዳይ በቅርብ እየተከታተሉት እንደሆነ ለክለቡ ቅርበት ያላቸው ታማኝ ሚዲያዎች ይሄንን እየዘገቡ ነው የሚገኙት። እሱንም እናያለን። ፋንታውን ደጀኔ ደግሞ ሰላም መንሱርና ዘላለም እኔ እንደሚመስለኝ አቢዳል በጣም ተሳስቷል። ምክንያቱም እሱ አለቃ ነው እንደ አለቃነቱ ሙሉ ኃላፊነት መውሰድ ያለበት ራሱ ነው። ተጫዋቾቹን ከኤርኔስቶ ቫልቬርዴ ጋር ጠንክረው ያልሰሩትን መለየት ነበረበት። ታዲያ እንዴት በአንድ ቤት ውስጥ ሁለት አለቃ ይኖራል? አሁን ተጠያቂው አቢዳል ነው። ሜሲ ትክክል ነው ለፍቶ ጥሮ ግሮ ያስቆጠረ አብሮ ተጨፍልቆ አልሰራም ቢባል ስህተት ነው ዓለም ይመሰክርለታልና ብሏል ፋንታው እንደጀነ። ድሪዚ ማቲ ይላል ደግሞ ያድማጫችን የፌስቡክ መጣሪያ እንደኔ ጊዜው አሁን ነው ባይነኝ። ሜሲ ከባርሴሎና ወጥቶ ራሱን የሚያሳይበት ባርሳም ከሜሲ ጥገኝነት ወጥቶ ቡድን የሚገነባበት ጊዜ አሁን ነው። ከሜሲ ፈላጭ ቆራጭነት የሚላቀቅበትም ጊዜ አሁን ነው። እንዲስል ግን ሜሲን ይወቀስኩኝ አይደለም። ከቅርብ ጊዜ ወዲህ ግን ሜሲ የሚፈልጋቸው እንጂ አሰልጣኙ ፍላጎት የማይታይበት ባርሳን ያያየን ስለሆነ ባርሳ ከተጫዋችም በላይ መሆኑን ማሳየት ያለበት ጊዜ አሁን ነው። አቢዳልን ካሰናበቱ ግን እውነትም ባርሳ ከአንድ ተጫዋች በታች ነው ይባላል ብሎናል። አብሪሲዩም ደግሞ ሜሲ እንዳንበልነት ትክክል ነው ያደረገው። አቢዳል ሚዲያ ላይ እንደዚህ ማለት አልነበረበትም። ሜሲ ለቃል የሚባለው ግን ቢለቅ ደስ ይለኛል ግን ህልም ነው ሚዲያዎች ናቸው ዝም ብለው የሚያራግቡት ይላል። አይሚ ኢትዮጵያ ደግሞ ክሎፕ ምን ይላሉ መሰለ ሁሌ እኔ ብቻ ነኝ ትክክል ከኔ በላይ አዋቂ የለም ማለት አያስፈልግም ይላሉ። ምን ለማለት ፈልጌ ነው ተጫዋቾች ራሳቸውን ከክለብ በላይ ከፍ ሲያደርጉ ጥሩ ተጫዋች ነኝ የኔን ሐሳብ ሁሉም ይጋራኛል የሚሉት ሐሳብ ውስጣቸው ይፈጠርና ወደ ሌላ ነገር ውስጥ ይገባሉ። አሰልጣኙ እንደ አሰልጣኝነቱ ተጫዋቹም እንደ ተጫዋችነቱ ሁሉም በእያለበት መከባበርን የመሰለ ነገር የለም። ግን ያልገባኝ በሮማ በሊቨርፑል ያ ሁሉ የውጤት ውርጅብኝ ሲወርድበት ባርሳ ምንም ያላለው አቢዳል አሁን ቃል ተናገረ ተብሎ ምን ነው በረዶ ካልተቆላልኝ አሉሳ ብላለች ሃይሚ። ሞቼ ወይም ተቀብሬ ካልሆነ ሜሲ ባርሳን ይለቃል አልልም ቢለቅም ግን ወደ ማንቸስተር ዩናይትድ መቼም አይገባም ብላለች። ለምንድን ነው ማንቸስተር ዩናይትድ የተቀሽው እዚህ ጋር? እሺ ሜሲ ከአቢዳል ጋር የነበረውን ችግር በውስጥ ፈቶታል ይላል ሜሲ አትሬሴ የሚል ፌስቡክ ስም ይጠቀም አድማጭ ደግሞ። የትኛው መረጃ ነው የሚለው ውድ አድማጫችን? በውስጥ ፈተውታል በውስጥ እየተነጋገሩ እንደሆነ ይታወቃል ግን አሁን ፈተውታል ምንድነው ማረጋገጫው? በውስጥ ፈተውታል ግን አንዳንድ መረጃ በጣም አካብደውት ይናገራሉ። የኛ ንጉሳችን የባርሳ አንዱ አካል ነው ሜሲ። ባርሳን ያለ ሜሲ ማየት ለኔ ሀዘን ነው። በህይወቴ አንዱ የምፈራው ነገር ይኸው ነው። መንሱር እባክህ እንዳልጠላ እባክህ ብሏል። ወንዲሁን ሴት አላውቅም እንግዲህ ሜሲ አትሬስ በሜሲ ስም ነው የሚጠራ። እኔ ሜሲ ከባርሴሎና ይለቃል ብል ትጠላኛል?
ምክንያቴን እዩ አይለቅም ካልኩኝ ምክንያቴን እዩ ይለቃልም ካልኩኝ ምክንያቴን እዩ ከዚህ ውጪ የኔ ስራ ነገሮችን በተሻለ ይታ እንድታይ ለማድረግ ነው በግር ኳሱ በኩል ወይም ደግሞ መረጃም አጠናክሮ ማቅረብ ነው ጥላቻ ወይም ሌላ ነገር እንግዲህ እዚህ ጋር ቦታ የለውም ለማለት ነው ሌሎችም ሐሳቦች አሉ አድማጮቻችን በፕሮግራሙ ቃልቃም እንደዚሁ አንዳንዶቹን ለማንበብ ሞክራለሁ እናመሰግናለን ለተሳትፏችሁ ሁሉ ከ177000 በላይ ላይክ ባለው የፌስቡክ ገጽ በኩል እንገኛለን ጧት ጧት በማለዳ ከቅዳሜ በስተቀር እነዚህን ከእለቱ የዚህ ፕሮግራም ርዕሶች ጋር የተያዙ የመወያያ ርዕሶችን በጥያቄ መልክ እናቀርባለን እዛ ስር እናንተ ማሳብ አስተያየቶቻችሁን እየሰጣችሁ እንድትሳተፉ ዛሬም እንጋብዛችኋለን እግረ መንገዳችሁም እዛ ላይ የተቀመጠውን የቴሌግራም ሊንክ እየተጫናችሁ ጆይን ፎሎ ይያላችሁ የብስራት ስፖርት ቤተሰብ ሁኑ ያን ጊዜ ጧት በዚህ ሰዓት ፕሮግራሙ ያመለጣችሁ እንኳን በተመቻችሁ ሰዓት በተመቻችሁ ቦታ ያመለጣችሁ ፕሮግራም መልሳችሁ ማድመጥ ያስችላችኋል አድማጮቻችን ብስራት ስፖርትን ያደመጣችሁ ሐሳባችሁ እንዲሁም አስተያየታችሁን ያደረሳችሁ አብራችሁን ስለምትቆዩ ከልብ እናመሰግናለን ከቆይታ በኋላ ደግሞ ተመልሰን አሎቻችን ብስራት ስፖርትን በእያላችሁበት በብስራት ኤፍኤም 101.1 ያደምጣችሁ ስለሆነ ከልብ እናመሰግናለን ትላንትና ናም ከባለፈው ማክሰኞ ጀምሮ የስፔን ኮፓ ዴል ሬይ ጨዋታዎች ሲካሄዱ ነበሩ ትልልቁ ክለቦች እንግዲህ ከሩብ ፍጻሜ ቀርቷል ወደ ግማሽ ፍጻሜ ወደ ግማሽ ፍጻሜ ሳይደርሱ በተለይ ትልልቁ ክለቦች አሁን ማክሰኞ ለት ግራናዳ ቫሌንሲያን 2-1 አሸንፎታል እንዲሁም ሚራንዳስ ቪያሪያልን 4-2 አሸንፎ ኮርድሩ ጂ ሲሆን ቫሌንሺያና ቪያሪያል ትላንትና ምሽት ደግሞ 3 ሰዓትና 5 ሰዓት ላይ ተደረጉት ጨዋታዎች ላይ እነሱ ዋንጫ ይበላሉ ተብሎ ለኮፓ ድሬ ሲጠበቁ ትላንትና ኮርድሩ ጂ ወጥቷል ሪያል ማድሪድ በሪያል ሶሲዳድ በሳንቲያጎ በርናቢዮ 4-3 ተሸንፏል ይሄ በጣም አስገራሚ ውጤት ነው አትሌቲክ ቢልባኦ ደግሞ ባርሴሎናን 1-0 አሸንፎ እንዲሁ ኮርድሩ አሰናብቶታል የሪያል ሶሲዳድና የአትሌቲክ ቢልባኦ ግን ማሸነፍ ደስታቸው እንዴት እንደገለጹ በጣም አስገራሚ ነበርና ወደ እንግዲህ ግማሽ ፍጻሜ ለነሱ እኮ የፍጻሜ ያህል ነበር አዎ ለተጋጣሚዎቹ እነዚህን ክለቦች ማሸነፍ ማለት ፍጻሜ መድረስ ማለት ነው ዋንጫ ባይኖርም ፍጻሜው ማሸነፍ ነው ብሎ ነው የሚያስቡ ለምን ብትለኝ ባርሴሎና እንግዲህ 6 ተከታታይ ቻምፒየንስ የኮፓ ዴል ሬይ ፍጻሜ ተሳትፏል ባለፉት 6 አመት አይደል አሁን ነው ከመንገድ ያስቀረው የትላንትናው ጨዋታና አትሌቲክ ቢልባኦች ይሄንንም ታሳቢ አረጋሉ ባርሴሎና በዚህም በጥሎ ማለፉም ሃያል የዘመኑ ሃያል ስለሆነ እናልፋለን ብለው አይጠብቁ ታዲያ ቢጨፍሩ ይነሳቸው እንዴ አስገራሚ ነበር ውጤቶቹ በተለይ በሳንቲያጎ በርናቢዮ 4 ጎል ይቆጠራል ማለት አሁን ሪያል ማድሪድ ተነበረበት አሁን መነቃቃትና ዚዙ አሁን ጥሩ ማሸነፍ ለስነልቦናውስ ባለበት ሁኔታ በዚህ 4 ጎል በሜዳቸው መግባቱ በጣም ያስደነግጣልና 4-3 ግብቶ የሚገርም አንድ በቫር የተሻረባቸው ጎል ነበር ያው ከጨዋታው ውጪ በሚል ማለት ነው እሱ ቢገባ ያው 4 ጎል ይሆን ነበር ግን ከዛ በኋላ 4 ከገባባቸው በኋላ ለማግባት የሚያርጉት እንቅስቃሴ አስገራሚ ነበር ግን እነሱ ደግሞ ያስቆጠሩባቸው ኳሶች በተለይ አየር ላይ ቆሙ ኳሶች ነበሩና አስገራሚ ነበር የ ሪያል ሶሲዳድ አሸናፊነት ለማንኛውም ወደ ለማንኛውም ባርሴሎና ሪያል ማድሪድም ከዘንድሮ የስፔን ጥሎ ማለፍ ዋንጫ ወጥቷል አይታ ከዚህ በኋላ ሊጋው ስፔን ላሊጋው ላይ ነው ብቻ በቃ ሁለቱም ትኩረት የሚያደርጉትና ፉክክሩ እዛ ላይ ጠንከር ያለ ይመስላል ማለት ነው ወደ ቀዳሚ ጉዳያችን ልፍ የተጫዋቾች የተሰሚነት ደረጃ እግር ኳሱ ላይ እየፈጠረ ያለው አደጋ በጣም በብዙ አገራቶች እየተመለከተ ነው በተለይ በአውሮፓ በቀጣይ ደግሞ እግር ኳሱ ላይ ጥሩ ያልሆነ አሉታ ተጽኖ የሚያሳድር ይመስለኛል የተጫዋቾች የተሰሚነት ደረጃ በዚህ ሁኔታ ከቀጠለ ክለቦች ላይም ራሱን ይቻለ አንድ ጥላሸት መቀባቱ አይቀርም ማለት በጣም እንጂ አሁን ተጫዋች ለክለብ ገቢ የሚያስገኘው ተሽጦ ተጫዋቹ ነው ለክለቡ ደጋፊ የሚያስገኘው አሰልጣኙ አይደለም በአብዛኛው ተጫዋቹ ነው የአሰልጣኝ ጥረት እንዳለ ሆኖ ግን የተጫዋች ጥረት ይበልጣል ለክለብ ውጤታማነት የክለብ ውጤታማነት ደግሞ ከክለብ ህልውና ጋር የሚያያዝ
በተለይ ትልልቆቹ ክለቦች እስከ ውጤት እስካመጡ ድረስ እስካሸነፉ ድረስ ነው ተፎካካሪነታቸው የሚቀጥለውና በዛ ከፍ ባለው ደረጃ ላይ መቆየት የሚችሉት በዛ ነው። ስለዚህ የትልልቅ ተጫዋቾች የጠቃሚ ተጫዋቾች ስልጣን ተወደደም ተጠላም ካሰልጣኞች ስልጣን እንዲያድግ የሚያስገድድ ሁኔታ አለ ማለት ነው። በተለይ በዚህ እግር ኳስ ትልቅ ኢንዱስትሪ በሆነበት ዘመን ካሊያም ምባፔን ማያዝ ይሻላል ወይስ ቶማስ ቱሄልን ማቆየት? ምባፔ ነው ወይስ ቱሄል ነው ለፓሪስ ሳን ዠርማን ከፍተኛ ገቢ ሊያስገኝ የሚችል? ይሄ ጥያቄ ከዚህ በፊት ተጠይቆ ከተስተዋውስ ጆዜ ሞሪኖ ይሻላል ወይስ ፖል ፖግባ ተብሎ? በቃ ልክ እንደዚህ አይነት አሁን ይሄን እየጠየቅን ከዚህ በኋላ ምን ቀጥላለን ዘላል? በተለያዩ ክለቦች ውስጥ ከተለያዩ ተጫዋቾችና አሰልጣኞች ጋር ተመሳሳይ ነገር በተፈጠረ ቁጥር የሚነሳ እና ተጫዋቾቹም ያንን ያውቁታል። ስለሚያውቁት እኮ ነው እንደዚህ የሚሆኑት። ተጫዋቾች አሰልጣኞችን ስለሚንቁ ነው። የአሰልጣኞች በጣም ካሪዝማቲክ አሰልጣኞች ያስፈልጋሉ ለትልልቅ ክለቦች የሚባሉ ትልልቅ ተጫዋቾችን ሰብስበ እንደው አፍንጫቸውን ሳይነፉ አላፊነታቸውን ብቻ እየተወጡ ቡድኑን ውጤታማ እንዲያደርጉ ማድረግ በራሱ ቀላል ስራ አይደለም። ተጫዋች ስለገዛህ ብቻ አይደለም፣ ትልቅ ተጫዋች ስለያዝክ ብቻ አይደለም ውጤት የምታመጣው። አያያዙን ማወቅ አለበት አሰልጣኝ። አለዚያ ይሄ ችግር ይሄ ጥያቄ ይነሳል። ሰሞኑን ምን ሆነ መሰለ በፓሪስ ሳን ዠርማን በዚህ በያዝም የፈረንጆቹ ወር መጀመሪያ ገና የመጀመሪያው ቀን ኖቬምበር 1 PSG ከ በዲጆን ኖ ማኖ ከዲጆን አይደለም ይቅርታ አድማጮች ከ በፓርክ ደ ፕሪንስ ከሞንፔሊየ ጋር ተጫውቶ በ 5-0 አሸነፈ። ቆይ ይሄ ኖቬምበሩን ተውት፣ 5-0 አሸነፈና በዛ ጨዋታ ላይ 69ኛው ደቂቃ ላይ የፓሪስ ሳን ዠርማን አሰልጣኝ ምባፔን ይበቃሃል ብለው ቀይረው አስወጡት። ምባፔን ያስወጡት ለምንድን ነው? ኤዲንሰን ካቫኒ የመጫወቻ እድል እንዲያገኝ አሁን ተጠባባቂ የሆነ ስለሆነ የጨዋታ እድል እንዲያገኝ ካቫኒ ሞንፔሊየን ፔጄ እንደሚያሸንፍ ግልጽ ነው። ምንም ጨዋታው አልከበዳቸውም። በዚህ ላይ ደግሞ በጣም ረጅም ጊዜ ሆኗቸዋል እንግዲህ በሁሉም ውድድሮች 20 ጨዋታዎች ላይ እንኳን ያለፉትን 20 ጨዋታዎችን ብናይ ፓሪስ ሳን ዠርማን አንድም ጊዜ አልተሸነፈም በሁሉም ውድድሮች በፈረንሳይ ሊግ በፈረንሳይ ጥሎ ማለፍ ዋንጫዎች እና በአውሮፓ ካየ ባለፉት 20 ጨዋታዎች በአንዱም አልተሸነፈም። ካለፉት 20 ጨዋታዎች ሁለቱን ነው አቻ ወጣው። ከዛ ውጪ ሽንፈት የሚባል ነገር የለም። ሪያል ማድሪድ ከፓሪስ ሳን ዠርማን 2-2 ተለያዩ። ፓሪስ ሳን ዠርማን ከሞናኮ ጋር በፈረንሳይ ሊግ 3-3 ወጡ። በአጠቃላይ ካየሁ ደግሞ ባለፉት 27 ጨዋታዎች PSG የተሸነፈው አንድ ጊዜ ብቻ በሁሉም ውድድሮች ማለት ነው። እና ከሞንፔሊየ ጋር ጨዋታውን እንደሚያሸንፍ እርግጥ ነው። ጎሎች እያስቆጠረ ነው። የሞንፔሊየም ያሰጋ ነገር የለም። ያው ጨዋታውም እንዴት ተጠናቀቀው በ5-0 ነው። 69ኛው ደቂቃ ጨዋታው 21 ደቂቃ ሲቀረው ለዚህኛው ጓደኛው ኤዲንሰን ካቫኒ ቦታ ቢለቅለት ምን ችግር አለ? ካቫኒ ደግሞ የጨዋታ አድል ስኳድ ነው አይደል? አንድ ክለብ የሚያዘጋጀው ለአንድ የውድድር ዘመን ስኳድ ምን ነው ሙሉ 23 25 ተጫዋቾች ማለት ነው እንጂ መቼም 11 ተጫዋቾች አይደል። እና ሜዳውስ ካልቆየሁ ብለ መበሳጨስ ምን የሚሉት ነገር? ከዛ ደግሞ እኮ ተጫዋቾቹ ሲበሳጩ ፊት ለፊት ካሜራ ፊት ነው ሪአክት የሚያደርጉት። እና ከአሰልጣኙ ጋር ሜዳ ዳር ላይ መናደዱን ቅር መሰኘቱን በሚያሳይ መልኩ እዛ ብቻ ተነጋገሩ። መላው በስቴዲየም ውስጥ ያለ ተመልካች ጨዋታው የሚያስተላልፉ ቴሌቪዥን ጣቢያዎች ሁሉ ትኩረታቸው በሁለቱ ላይ ሆነ። ምክንያቱም ፓሪስ ሳን ዠርማን ይህን ጨዋታ አሸነፈ ማለት አዲስ ዜና አይደለም። ከዚህ ጨዋታ ዜና ይገኝ ከተባለ ዜናው ምን መሰለ? ምባፔ ተቀይሮ ሲወጣ
ከአሰልጣኙ ጋር ተጋጨ የሚለው ትልቅ ዜና ነው። ሞምፔሌ ምንም ማለት አይደለም። ውጤቱም የጎሉም ስፋት እንደሚያሳይ በኋላ ጨዋታው እንደተጠናቀቀ አሰልጣኙ ድረ ጨዋታ ጋዜጣዊ መግለጫ ሲሰጡ ይሄ ነገር ነው የተነሳላችሁ መጀመር። ምን አሉ እኚህ ጀርመናይ? አሰልጣኙ ኮኔ ነኝ አሉ። አለቃ እንደመሆኔ ተጫዋቾችን የመቀየር ውሳኔ የማሳልፈው እኔ ነኝ። ኃላፊነቱ የኔ ነው። ኪሊያን ግን በጣም ብልህ ተጫዋች ነው። የሚሰራውን ያውቃል። መቀየርን አልወደደውም። የትኛውም ተጫዋችም መቀየርን ይወዳል ብዬ አላምንም። የምንጫወተው እግር ኳስን እንጂ ቴኒስ አይደለም። ቢሆንም ግን ሁሉንም ደግሞ ማክበር አለብን አሉ። አየሁ ሲያመቻመቹ በአንድ በኩል ወቅሰውታል፣ በሌላ በኩል ስልጣናቸውን አሳይተዋል፣ ማሳየት ፈልጓል በንግግራቸው፣ በሌላ በኩል ደግሞ ኬሊያን ምባፔን አድንቀውታል። እሱም ቅር እንዳይለው የሳቸውም ስልጣን በዚህ ንግግር ዝቅ እንዳይደረግ ለዚህ ሁሉ የሚሆን የተመቻቸ በጣም ሚዛናዊ ለመሆን ሞክረው ነው የተናገሩት። ይህ ሆነው እንግዲህ ቅዳሜ ቀን ነው። እሁድ ቀን የውጥረት ማርገቢያ ውይይት ተደረገ በፓሪስ። ግን የውስጥ መረጃዎች እንደሚያሳዩት ESPN የተባለው ቴሌቪዥን ጣቢያ እንደዘገበው ከሆነ ምባፔ ለቱሄል ይቅርታ አልጠየቀም። ነገር ግን ከሚገባው በላይ አጸፋ እንደመለሰ ኦቨር ሪአክት እንዳደረገ ይሄን ግን ተናገሩ። ይሄንን አምኖ ነው ውይይቱ የተጠናቀቀ። ግን ይቅርታ አልጠየቃችሁ። ይሄ የመጀመሪያ ጊዜ ነው ወይ የቱሄልና የምባፔ ግጭት ያልከኝ እንደሆነ አይደለም፣ ከዚህ በፊትም ሆኗል። ከማርሴይ ጋር ከክለብ ብሩዥ ጋር ተጣዋቂ ካረጉት በኋላ በጣም ደስተኛ እንዳልሆነ ሲያሳይ ነበር። ከክለብ ብሩዥ ጋር ቡድኑ ሱስኪ ገባ ድረስ 1-0 ነበር ቡድኑ ይመራ የነበረው። በኋላ ሃትሪክ ሰርቶ 5-0 አሸነፈ። ከጨዋታው በኋላ ቴን ተጠይቆ የተናገረው ነገርም ቱሄልን እንደው በገደምዳሜ ነካ አድርጎ የሚያልፍ ነገር በትችት ሸንቆጥ አድርጓል። እንግዲህ ይኸውልህ ተጫዋቹ የፓሪስ ሰን ዠርማን አንጡራ ሀብት ነው። ልጅ ነው ገና። የወደፊቱ የባሎን ዶር አሸናፊ ሊሆን ይችላል ተብሎም የታመነበት ትልቅ ተጫዋች ነው። ገና ከሆነ የማይመኘው ትልቅ ክለብ የለም። ፓሪስ ሰን ዠርማን ልሽጠው ቢል ብዙ ያወጣለታል፣ ልጠቀምበት ቢል ዋንጫዎች ያመጣለታል። ቶማስ ቱሄል ቢሄዱ ግን ሌላ አሰልጣኝ ይመጣል። ምባፔ ቢሄድ ግን ሌላ ምባፔ አታገኝም። ኔይማር እንኳን የ28 ዓመት ሞል እድሜ በገፋ ቁጥር የገበያ ዋጋ ሊወርድ እንደሚችል ማሰብ አለበት። ተፈላጊነትህ እየወረደ ነው የሚመጣው። በተለይ እድሜ ስል 20ዎቹ መጀመሪያ ላይ ሆነ አሁን እስከ 28 29 ችግር የለውም። ከዛ በኋላ ግን እየወረድክ ነው የምትመጣው፣ ዋጋ ይቀንሳል። ነይ ምባፔ ግን ገና ነው እድሜው። ፓሪሶች እንደንቁላል እንደዚህ ተንከባክበው እንደሚይዙት እንደሚያጨማልቁት እንደሚያሞላቅቁት ያውቃል እሱ። ግን ፔዤ ይሄ ነገር አሳስቦታል። የምባፔና የቱሄል ብቻ ሳይሆን የተጫዋቾች በአጠቃላይ እዚህ ክለብ ውስጥ የሚገቡ ተጫዋቾች ይጓቸው በጣም ከባድ። ለምን ብትለኝ ከፓሪስ ሰን ዠርማን በላይ እንሁን ይላሉ ከክለቡ። ለምን ፔዤ የነ ባርሴሎና አይነት ታሪክ አይደለም ያለው፣ የነ ሪያል ማድሪድ አይነት ግርማ ያለው ክለብ አይደለም፣ የነ ማንቸስተር ዩናይትድ አይነት ሀብትን ከውጤት ጋር ከታሪክ ጋር ያቆራኘ ትልቅ ተቋም አይደለም። አዲስ ሀብታም ክለብ ነው። ቅርብ ጊዜ ነው ሀብታምነቱ፣ ቅርብ ጊዜ ነው ውጤታማነቱ። ውጤታማነቱ ስትልም በአውሮፓ አይደለም፣ ውጤታማነቱ በሀገር ውስጥ ነው። እና እነዚህ ተጫዋቾች ከፒኤስጂ ውጪ ለሌላ ክለብ መጫወት የሚፈልጉባቸው ሌሎች ክለቦች እንደ ማግኔት የሚስቡባቸው ምክንያቶች ብዙ አሉ። ተወደደም ተጠላም ይኸውልህ ባርሴሎና፣ ሪያል ማድሪድ፣ ማንቸስተር ዩናይትድ ወይ ወቅታዊ ውጤቱን ተው ከፓሪስ ሰን ዠርማን በላይ ናቸው፣ ይበልጣሉ። እና እነዚህ ክለቦች ፒኤስጂ አልፈልጋቸውም ቢላቸው እነዚህ ትልልቅ ክለቦች ደግሞ እንደሚያዘዋውሯቸው ያውቃሉ ተጫዋቾች። ስለዚህ ምንድነው ከፓሪስ ሰን ዠርማን ጋር እኔ አልኩት ካልሆነ በስተቀር
ሌላው ዋጋ የለውም የሚል ነገር ማሳየት የማሳየት ነገር የተለመደ ሆነ። ኡና ኤምሬም እኮ ተማራል። ታዲያ ኡና ኤምሬ ኔማር ነው አሰልጣኝ። አሁን ደግሞ ይኸውልህ ኔማር አልከ እንደውም አሰልጣኝ እሳቸውም እኮ ብሏል በአንድ አጋጣሚ ብሏል የኔማርን ስም ካነሳ ያልቀረ እንደውም ይኸው ሰሞኑ አሁን 28ኛ ልደቱን አክብሯል እና ያለ አሰልጣኙ ፍቃድ አልደገፈም ይሄን ነገር። ከ200 እስከ 300 ሜትር እንግዶች በፓሪስ ተጠርተው ልደታል። ይሄ ሰርግ ነው እንጂ ልደት አይደለም። የኔማር ልደት ደግሞ በየአመቱ ችግር ያመጣል ወደ ፓሪስ ከመጣ በኋላ። አንዴ ሆም ብሎ ብራዚል ሄዶ ልደቱን ሊያከብር ታመም ያለው ብሎ እዛ ቆይቷል ተባለ። የዛሬ አመት ይሁን ሁለት አመት በየአመቱ የሱ ልደት ቀን ላይ አንድ ነገር ይፈጠራል። እሱ በባርሴሎና ሳለ እንዲህ አልነበረም። እና እንግዳ ሁሉ እንግዶች ሁሉ ነጭ ለብሳችሁ ነው ተባሉ። ሁሉም ነጭ ለብሶ ነው የመጡ። ሱሪ ነጭ፣ ኮት ነጭ፣ ጫማ ነጭ። በዚህ ድግስ ላይ በጣም ይሄ ብልጭልጭ ሆነ ነገር አለ አይደል? ኔማር እኮ መታየት ካለበት መታየት ያለበት በሜዳ ላይ ስራው ነው እንጂ በእንደዚህ አይነት ይሄ ሾቪዝ ተግባር አይደል? ክለቦች አይፈልጉም እንዲህ አይነት ነገር። ግን ቶማስ ቱሄል በስልጣናቸው ሊያቆሙት አልቻሉ። አልደግፍም አሉ። ግን አታድርግ ብየዋለሁ ግን አላሉ። አልደግፍም። እንዴት ነው ሁለት ቀን ቀርቶት አንድ ጨዋታ ከሁለት ቀን በፊት እንዲህ አይነት ድግስ ላይ ትኩረትን አድርገህ የምትቆየው? ፕሮፌሽናል አሰልጣኝ ይሄንን አይፈቅድም። ታው ያላሉት ምክንያት ቢኖራቸው ነው እንጂ ታው ቢሉት ደስ ባላቸው ነበር። ግን እንደማይደግፉ ግን ደግሞ ብለው ልክ ቅድም እንደተናገሩት ሁሉ አለሳል ሰው ነው የተናገረው። መግለጫው ላይ ለጋዜጠኞች ሲናገሩ ይነበር እና ትኩረት ሁሉ ወደዚህ የልደት በዓል ሆነና እገሌ መጣ፣ እገሌ ገባ፣ እገሌ ወጣ፣ እገሌ ሄለበሰ፣ እገሌ ሄንጠጣ፣ ይሄ ሆነ ወሬው። ሜምፊስ ዴፓይ መምጣቱ ደግሞ አስገረመ። የሊዮን ተጫዋች በፓሪስ ሳን ጀርማን ተጫዋች ልደት ላይ ምን አመጣው? በሲዝን መሃል የት ሲተዋወቁ ነው? እነሱ ቢተዋወቁ ነው የተጠራው። እንግዲህ ግን በሊጉ ላይ ራይቫል ተፎካካሪ ክለብ ተጫዋችን በዚህ ደረጃ ጠርተህ ሚዲያ ሁሉ ስለሱ እንዲያወራ ማድረግ አለብህ? በአማተር እግር ኳስ በሰሚ ፕሮፌሽናል እግር ኳስ ችግር የለው። በዛ ግን ከፍ ባለው ስታንዳርድ እግር ኳስ ላይ ይሄ መጥፎ መልእክት አለ። ይሄ ለምንድን ነው የተደረገው ያልከኝ እንደሆነ የኔማር ፓወር ነው ሌላ አይደል። እንጂ ክለቡ ደስተኛ ቢሆን ኖሮ ቶማስ ቱሄል መገኘት ነበረባቸው፣ አልተገኙም። ንባፔ መገኘት ነበረበት፣ አልተገኘም። እሱ የራሱ ጣጣ አለበት። ሊዮናርዶ ስፖርቲንግ ዳይሬክተሩ መገኘት ነበረበት፣ አልተገኘም። 28 አመት ሞላኝ ብሎ 300 ገደማ ሰው ሰብስቦ ሲበላ ሲጠጣ በማታ ሲጨፈር ይሄ እንደ ሊዮናርዶ አይነት ትልቅ የስፖርት የመሪ ወይ ስፖርቲንግ ዳይሬክተር ይቀበለዋል ብለህ አትጠብቅ። ግን ምን ያርጉት? እኔ የሚሰማኝ መረጃዎችን ሁሉ ሰብስቤ ስመለከት ፓሪሶች ማቆም ስላቃታቸው ነው። ይሄን ካቆሙት ደግሞ ያው እንዲያውም በቋፍ ነው ያለው ልጅ። ሌላ ደግሞ ባርሴሎና ባርሴሎና ማለት ይጀምርባቸዋል። በዚሁ ልደት ፕሮግራሙ ላይ ንግግር ሲያደርግ በመጨረሻ በፓሪስ ደስተኛ ሆኛለሁ ብሎ ተናገረ። ይሄ መልእክት ይውል ድግሱን ባይወዱስም የክለቡ ባለስልጣናት ደግሞ ደስ ይላቸው። ጉዳት በስቶብኝ ነበር። የዛሬ አመት ከምርኩዝ ጋር ነበር ልደቴን ያከበርኩት። አሁን ደግሞ ያኔ ቀይ ነበር የተለበሰው፣ አሁን ነጭ ነው የተለበሰው። ይሄን ቀሉን ተው እና ብቻ ደስተኛ ነኝ በፓሪስ ማለቱ ለነሱ ደግሞ ጥሩ መልእክት ይሰጣል። ቢሆንም ግን ተሰብስበው ግን ጥሩ ነገር ይነጋገራሉ ብለ አጠብቅ። እነ ሊዮናርዶ እነ ቱሄል ምን ይሆነ ነው? ሊዮናርዶን ተው ቱሄልን ተው። የክለቡ ከፍተኛ ባለስልጣን ከፍተኛው አመራር ያሳስበዋል ይሄ ነገር። ግን ደግሞ ኔማር ነው
ኔማርን ደው መሸጥ አይፈልግም። ባለፈው እኮ ይወል እኚህ ናስር አልኸላይፍ የሚባሉት ሰው የፓሪስ ሳን ጀርማን ሊቀመንበር ኔማር ካልወጣው ብሎ ባለው ስልጣን ሁሉ ባለው ተሰሚነት ሁሉ ፓወሩን ለማሳየት ያደረገውን ጥረት አክሽፈውታል። ወደ ባርሴሎና እሱ በፈለገው ሰዓት ሳይሆን እኛ በፈለግነው ሰዓት ነው መዘዋወር የሚችለው በሚል በሩን ጥርቅም አድርገው ዘግተውበት ዝውውሩ ሳይፈጸም ቀርቷል። ኔማር በፒኤስጂ ይቆያል ተብሎ ብሎ ያሰበ ማንም አልነበረ። እሱ ራሱ በይፋ እየተናገረ አባቱ ሲፈልግ እየተናገረ በብራዚል ሚዲያዎች ላይ በደንብ እየተነገረ የፈረንሳይ መገናኛ ብዙሃንም በደንብ እየዘገቡት እነ ሜሲም እዛ ኔማርን እየጠብቅ ነው ይላሉ። አንዴ ሜሲ አንዴ ሌሎች ተጫዋቾች ያ ሁሉ ጫና ሲያበዙ ሌሎች ክለቦች ቢሆን ኖሮ ክራክ ያደርጉ ነበር እዚህ ጋር በቃ እጅ ሰጡና ተጫዋቹን ይለቁ ነበር። ግን ሰውየው ግን ምሳሌ ሆነን መገኘት አለብን። ሁልጊዜ በተጫዋቾች ፓወር ስርማ መቆየት አንችልም ሐሳባት እነሱ በፈለጉት ሁሉ ይሄ ክለብ ሊመራ አይችልም። ከዛ ሳይታሰብ የዝውውር መስኮቱ ልክ የተዘጋበት ቀን ሲባል ኔማር በፒኤስጂ ቆየ። ይሄ ፈጽሞ ዓለም ያልጠበቀው በዛ ጧት ያስገረመ ዜና ነበር። እና እኚህ ሰው ታዲያ ይሄ ጉዳይ ስላሳሰባቸው ነው ሊዮናርዶን ያመጡት። ሊዮናርዶ ደግሞ በመጀመሪያ ከተጫዋቾች ጋር ባደረገው ስብሰባ የተናገረው በዚህ ክለብ ውስጥ ክለቡን እስከተቀመ ብቻ ነው አንድ ተጫዋች የሚቆየው። በዚህ ክለብ ውስጥ በተለየ አይን የሚታይ ሞልቃቃ ተጫዋች አይኖርም ብሎ አጥብቆ ነበር ለተጫዋቾች የተናገረው። የመጣበት ዓላማ የተጫዋቾች ዝውውር ላይ የቡድኑ ወደፊት ያሁኑ ግንባታ ላይ ብቻ አስተዋጽኦ እንዲያበረክት ሳይሆን በፓሪስ ሳን ዠርማን ውስጥ ያለውን የተጫዋቾች ፓወር ለመገዳደር ነው። ግን እሱም መጥቶ ይወልሃል ቆ ሙሉ ለሙሉ ሊጠፋ አልቻለም። ምባቴ የኔማር ጉዳይ ጥሩ ምሳሌ። ውድ አድማጮች እንግዲህ ራሳችን የሜሲ ጉዳይ ነው። ግን የሜሲ ጉዳይ ከተጫዋቾች ተሰሚነትና ኢጎ ወይ ለራስ በጣም ከፍ ያለ ግምት ከመስጠት ጋር የተያዘ ስለሆነ ነው ከዘመኑ እግር ኳስ ጋር ይሄን የምንነግራችሁ። የዚህን ተቃራኒ ልንገራችሁ። ሰሞኑን ባለፈው ሰሞን የገና ሰሞን በሌስተር የተፈጠረ አንድ ነገር ልንገራችሁ እና ደግሞ አነስ ያለ ዝና ያላቸው ተጫዋቾችን ሰብስቦ ውጤት ማምጣት መስራት የተሻለ ነው የሚሉ አሰልጣኞች ትክክል እንደሆኑ ደግሞ ምትረዱበትን መረጃ ልስጣችሁ። ሌስተር ሲቲ ሐምዛ ሾድሪ እና ቤንቺልዌል የተባሉ ሁለት ተጫዋቾችን ከአካዳሚው አሳድጎ አሁን በዋናው ቡድን ውስጥ እያጫወተ እንደሆነ ታውቃላችሁ የፕሪሚየር ሊግ ጨዋታን የምትከታተሉ ከሆነ። ቾድሪ 22 አመቱ ነው። ቺልዌል ደግሞ 23 አመቱ ነው። በአንድ ልምምድ ላይ ታዲያ በተርፍ ሙር ይመስለኛል ከበርንሊ ጋር ከመጫወታቸው በፊት በነበረ በሌስተር ላይ ሰሩት በነበረ የመጨረሻ ታክቲካል ትሬኒንግ ላይ እነዚህ ተጫዋቾች በልምምድ ማዕከል መገኘት ባለባቸው ሰዓት ላይ ሳይገኙ አርፍደው መጡ። ሁለቱ ባንድ ላይ እንግዲህ አካዳሚ ያደጉ ናቸው ብያለሁ። ባለፉት 10 አመታት ከዛም በላይ አሁን እንግዲህ በዋናው ቡድን ውስጥ የሚቆዩበትን አመት ጨምሮ ለ10 አመታት ገደማ ከልጅነት እስከ ዕውቀት ድረስ ቾድሪና ቺልዌል ከሌስተር ጋር ኖረዋል። በአንድ አካዳሚ ስለሆነ የአንድ ድሚያቸው ተቀራራቢ ስለሆነ ከልጅነት ጀምሮ ይተዋወቃሉና ጓደኝነት አለ፣ ምስጢራዊነት አለ። ታዲያ የበርንሊ ጨዋታ አፍንጫቸው ስር ደርሶ ሳለ ታክቲካዊ ስልጣናዎች በሚሰጡበት ቀን ላይ ሰዓት አዘግይተው ስለመጡ መገኘት በነበረባቸው ሰዓት ላይ ስላልተገኙ ብሬንደን ሮጀርስ አገለሏቸውና ከቀጣዩ ከበርንሊ ጨዋታ ስብስብ ውጪ ሆነላችሁ በኋላ ምክንያቱን እንነጋገራለን ብለው ፍራቸውን ቀጠሉ። ተጫዋቾች አይተዋል ይሄ ሲሆን ሁለቱ ተጫዋቾች ዘግይቶ መምጣታቸውን ያቃሉ። ያው ተጫዋች ከተጫዋች ደግሞ ግንኙነት አለውና ለምን እንደዘገዩም ደግሞ አንዳንዶቹም መረጃ ነበራቸው። በሌስተር ሲቲ ባለው ልምድ የቡድኑ ሲኒየር ተጫዋቾች አንጋፎቹ የራሳቸው የመልበሻ ቤት ፖሊሲ አውጥተዋል። የራሳቸው አላቸው። አሰልጣኝ ጣልቃ አይገባም፣
የክለብ ባለስልጣናት እንዲሁን እንዲያርጉ አይሉም። ራሳቸው በራሳቸው በጣም ፕሮፌሽናሎች ስለሆኑ ያወጡት የመልበሻ ቤት ፖሊሲ አለ። በዚህ መሰረት አሁን እነዚህ የነማናቸው እነዚህ ተጫዋቾች አልከኝ እንደሆነ ዌስ ሞርጋን አምበሉ፣ ከስፐር ሽማይክል ሁለተኛው አምበል፣ ጄሚ ቫርዲ እንደዚሁ። አሁን ደግሞ ዩሪ ቴሌመንስ ወደዚህ ወደ አመራሩ ገብቷል። እነዚህ የስብስቡ አልፋ ዶክስ ናቸው። ዋና አውራዎቹ እነዚህ ናቸው። እነዚህ ተጫዋቾች ባሉበት በመልበሻ ቤት ውስጥ ሁለቱ ተጫዋቾች ሺድዌልና ቾድሪ ልክ ችሎት ፊት እንደቀረበ ማለት እንዲቀርቡ ተደረገ። የሰራችሁት ነገር ጥፋት ነው፣ ስለዚህ አጥፍታችኋል ትቀጣላችሁ ተባሉ። ሁለቱ ልጆች አው አጥፍተናል፣ ትላንትና ማታ ለራት ወተን ነበር እና ቤት የገባነው 3 ሰዓት ነው አሉ። ሰዓቱን ይቀንሱት ይጨምሩት አላውቅም። ለራት ወተን 3 ሰዓት ነው የገባነው፣ ግን ራት ብቻ በልተናል መጣ አልኮል ቀማምሰናል። ይሄንን የሰማ ደጋፊ ምን ይላል? አይ ቤታችሁ 3 ሰዓት ገብቶ ሊሆን ይችላል ወይ ዋሽቷል ሰዓት ቀንሷል፣ አሊያም ደግሞ በእጆቻቸው ደግሞ ጠርሙሶች ይዘው ገብቷል። ይሄ መሆን አለበት እንጂ ጧት የሚያስረፍድ ምን አለ? 3 ሰዓት ከገባ ራት ብቻ በልተ ትንሽ ከቀመስክ ያን ያህል አርዝሞ ያስተኛል ተብሎ አይታሰብም። ግን እነሱ ይሄንን አቀረቡ። ምንም አድርጉ ምን የክለቡን ፕሮቶኮል አልጠበቃችሁም ስለዚህ ትቀጣላችሁ አላችሁ። የራሱ የመልበሻ ቤት ፖሊሲ አለ። ፖሊሲው ደግሞ ያጠፋው እንዲቀጣ ያደርጋል። ገንዘብ እንዲከፍሉ ተደረገ። ገንዘቡ ለምን ዋለ? ሁለት ቦታ ተቆረጠና አንደኛው ግማሽ ለገና በዓል የተጫዋቾች የክለቡ የፈቀደው የተጫዋቾች ራት ግብዣ እና ድግስ ለነበረ ለዛ እንዲውል ለዛ ወጪ እንዲውል፣ ግማሹ ደግሞ ለቪቻይ ፋውንዴሽን ህይወታቸው በሄሊኮፕተር አደጋ ላለፉት የክለቡ ባለቤት በሳቸው ስም ለተቋቋመው የበጎ አድራጎት ድርጅት ገቢ እንዲደረግ ተደረገ። ተጫዋቾችም አምነው ገንዘቡን ከፈሉ። ለተጫዋቾችም ይቅርታ ጠየቁ። ለመሰለ ይቅርታ የሚጠይቁት የእናንተንም ጥረት እኛ ገደል ከተነዋል በሚል ያንተ ጥረት የጓደኞችን ብቃት ያሳድጋል። የጓደኛ ብቃት ለብቻው ውጤት ያመጣ አይችልም። ያንተ ጥረት ካለ ከጓደኛህ ብቃት ሆኖ የጓደኛህ ብቃት በውጤት እንዲተረጎም ያደርጋል። ይሄ ቡድን ስራ ግርቋ አለበለዚያ አንተ ከዚህ ስብስብ ጥረት ውጪ ከሆንክና በጥረቱ ላይ ደግሞ መጥፎ ነገር የምትሰራ ከሆነ ያሉታዊ ተጽኖ ሊያሳድር የሚችል እንደዚህ አይነቱ በጣም አማተር የሆነ ነገር የምትሰራ ከሆነ በ ቡድኑና በጓደኞቹ ውጤታማነት ላይ ያሳረፍከው ኔጌቲቭ ይሆነ መጥፎ ይሆነ ተጽኖ አለ ማለት። ስለዚህ ጥፋተኝነትን መቀበል አለብን። ሜንታል ፕሮፌሽናሊዝም ይሄ ነው አንዱ። ዘላለም ሙላቱ አልኮል እንዳጠጣ ሲባል ስትባል ለራስህ ነው እንጂ አንተ ስለጠጣህ እኔ አልታመም እኔ አልጎዳም። ግን እዚህ ጋር እግር ኳስ ላይ ስትመጣ ግን አንድ ቡድን ውስጥ ካለ ያንተ መዳከም የኔንም ብቃት ይዞት ገደል ሊገባ ይችላል። ስለዚህ ተጫዋቾች ይሄን ስለሚያውቁ ሁሉም ፈረዱባቸው። እነርሱም አምነው ይቅርታ ጠየቁ እና በሌስተር ሲቲ ቾድሪ ራሱ ከዌስትሃም ጨዋታ በኋላ እንደተናገረው የትኛውም ተጫዋች ከክለቡ ባጅ አይበልጥም የሚል የመልበሻ ቤት ህግ አለ፣ መመሪያ አለ። ማናችንም ከክለቡ ባጅ በታች ነን። ይሄ ይኸውልህ ሌስተር ውስጥ ብቻ አይሰራም፣ የትም ቦታ ነው መስራት ያለበት። እዚህም ሀገራችን ውስጥ መስራት አለበት። አንዳንድ ፕሪማ ዶና ተጫዋቾች አሉ። ከተነኩ የሚዲያ ጓደኞች ስላሏቸው ለነሱ ይነግራሉ። ሚዲያው ለነሱ በሚደግፍ መልኩ ያልሆነ ወሬ ያወራል። እነሱ የሰጧቸውን የቨርሽን ማለት የታሪኩን ቨርሽን ያንን ታሪክ ይዘው ይቀርቡና ያ ሲወራ ከዛ ደጋፊ ደግሞ ተጫዋችን ይወዳልና ለተጫዋቹ ደጋፊው በማህበራዊ ሚዲያውን በመኑ ድምጽ ማሰማት ይጀምራልና አሰልጣኙን ይወቅሳል፣ የክለብ ኃላፊዎችን ይወቅሳል። ነገር ግን መሆን ያለበት አንድ ተጫዋች ከክለቡ በታች እንጂ በላይ መሆን የለበትም። ይሄ ነገር ታዲያ ወደዛ ወደ ምዕራብ አውሮፓ ወደ ሃያላኑ በተለይ
ወደ ባርሴሎና ሪያል ማድሪድ ቤት ስትገባ ግን አይሆንም። ወደ ፓሪስ ሳን ጀርማን ይሆን አይደለም ያለው። ያ ተጫዋች ደግሞ ሊዮኔል ሜሲ ከሆነ ሊዮኔል ሜሲ ከባርሴሎና በላይ ነው፣ ደጋፊዎች ሁሉ አይደለም ነው የሚሉ። በተግባር ግን እየታየ ያለው ነገር ይሄ አይመስልም። ዘላለም ሊዮኔል ሜሲ ጫማውን የሚሰቅልበት ቀን እየቀረበ ነው። ተወደደም ተጠላም 32 አመቱ ነው። ያ ቀን ቅር ይለናል አይደል? እኔም አንተም ጥሩ ዜና አይደለም ሜሲ ጫማውን ሰቀለም ይባል ለዚህ ዘመን ላለ እግር ኳስ አፍቃሪ በየሳምንቱ የሚሰጥህ ያዝናናል ያስገርማል። ጨዋታዎች ደግሞ ፉክክር እንዲኖራቸው እንደ አንድ አጣፋጭ ቅመም ሆኖ ይታያል በሜዳ ላይ። ነህ ዜና ጥሩ አይደለም ግን ቀኑ እየቀረበ ነው። የክርስቲያኖ አድናቂዎችም እንደዚሁ ለክርስቲያኖም ጫማውን ሰቀለም ይባልበት ቀን ለኛ እግር ኳስን ለምናፈቅር ሰዎች ቅሬታ ይፈጥራል። የሆነ ዘመን ፍጻሜ ስለሚታየን ማለት የሮናልዶ ዘመን ፍጻሜ ማለት ነው። ያን ሮናልዶ በሜሲኮ እንደዚህ ምንሟገተውና ሁሉ ግዜ ምንከራከረው እኮ ሁለቱ ብቃት እንዳላቸው ልቦናችን ስለሚያቅ አንዱ አንዱ ያንዱ ደጋፊ አንዱን ቢጠላ እንኳን ውሸት ነው ለችሎታ እንዳለው ስለሚያቅ። ስለዚህ ሜሲ የመጨረሻዎቹ አመታት ላይ ደርሷል። አዎ ደርሷል። 3ም ይሁን 4ም 2ም ይሁን ምናቀው ነገር የለም ግን የመጨረሻዎቹ አመታት ላይ ደርሷል። ምናልባት እንደዚህ አይነት ውጭቅጭቅ የወኪሎች ግፊትስ ቢሆን አስቦታ ቃል የመጨረሻውን ትልቁን ኮንትራክት ለማግኘት ደሞዝ ለማስጨመር ጥቅማ ጥቅምን ለማብዛት ቢሆንስ ነው ይያልኳችሁ አይደለም አድማጮች ቢሆንስ ምን ለማረጋጋት አዲስ ነገር ነው። ተጫዋቾች በስልጣናቸው እንደዚህ ሲጠቀሙ ከሌሎች ጋር የተጋጩ እንዲህ አይነት ርዕሰ ዜናዎችን እየፈጠሩ በኋላ ደግሞ ኮንትራታቸውን ሲያራዝሙና ጠብሰቅ ያለ ክፍያ ወደ ኪሳቸው ሲገባ ያኔ በዚህ ክለብ ደስተኛ ነኝ ይሄን ክለብ ወደዋለሁ ድሮም እኮ ከዚህ ክለብ ጋር እኔ የሚለየኝ የለም ይያሉ የሚናገሩት አዲስ ነገር ነው። አንድ ተጫዋች ነው ይሄን ያረገው? ሁለት ነው? 3 4 አይደለም ብዙ 10 20 ተጫዋቾች ከዛ በላይ ለአመታት ይሄንን ጨዋታ ሲጫወቱ ቆይቷል። ሜሲ ይሄን ጨዋታ እየተጫወተ ቢሆንስ ይሄን መጠየቅ ያስፈልጋል። ሜሲ እኮ ለፔፕ ጋርዲዮላ 2016 ላይ ደውሎለት ከባርሴሎና ለለቀ ነው ብሎታል። ያኔ ከሉዊስ ኤንሪኬ ጋር ግጭት ውስጥ በገቡበት ጊዜ ለምንድን ነው ሜሲ ለፔፕ የደወለው? አሃ ከማንም በላይ ለፔፕ ጋርዲዮላ ስለሚቀርበው ወዳጁ ጓደኛው ስለሆነ ነው። እንደዚህ ብለ ካሰብክ ተሳስተሃል። በባርሴሎና ደስተኛ አይደለሁምና ናና ወሰደኝ ከቻልክ ነው ላንተ ልጫወትልህ። እና በእግር ኳስው ዓለም እንደዚህ አይነቱን አጋጣሚ እንደወረደ አይቀበለውም። ተጫዋቹ የእውነት ለማንቸስተር ሲቲ መጫወት ፈልጎ ነው ያንን ያደረገው? ለጋርዲዮላ ስር ለብድጋሚ ለመጫወት ፈልጎ ነው ያንን ያደረገው? አይምሰልህ፣ ጥቅሙን ፍለጋ ነው። ጥቅሙን ደግሞ የሚያስከብረው በዚህ መንገድ በቀጥተኛ ናናው ሰደኝ በማለት ብቻ አይደለም። ናናው ሰደኝ ብሎ እሱ ዝም ይላል ያን ጊዜ ወሬ ይወጣል። ሲቲዎች ሆነ እንቅስቃሴ ማድረግ ሲጀምሩ ወሬ ይወጣል። ወሬው በዛ ጋዜጦች ላይ ሲወጣ ደግሞ ማንን ያስደነግጣል? ባርሴሎናን ያስደነግጣል። እና ማንን ያንበረክክልሃል? ሉዊስ ኤንሪኬን ያንበረክክልሃል ማለት ነው። ባርሴሎና ሲደናገጥ ያትርምስ ደግሞ ምንድነው ነገሩ ምንድነው ብሎ ሜሲን ማባበል ይጀምራል። የሚፈልገውን ነገር ማሟላት ይፈልጋል። እነዚህ መልአክ ከመሰሉ ተጫዋቾች በስተጀርባ እንደዚህ አይነት ታሪክ አለ። አያጠፉም ማለት አይደለም፣ ለጥቅማቸውም በዚህ መልኩ ብልጣብልጥ ስራ አይሰሩም ማለት አይደለም። የራሳቸው ሐሳብም ላይሆን ይችላል የወኪሎቻቸው ያማካሪዎቻቸው ከዚህ አንጻርም ማየት ያስፈልጋል። ግን አንድ እውነት አለ። አላማው በዚያም ይሁን በዚህ የእውነትም አቢዳል አስከፍቶትም ሊሆን ይችላል ሊዮኔል ሜሲን፣ ግን በሜሲ ዙሪያ ያለው አውሎ ንፋስ
አሁን በጣም በርትቷል። ይሄ አሉ ንፋስ ተጫዋቹን ወዴት ሊወስደው ይችላል? ከባርሴሎና ሊያስወጣው ይችላል? ወይስ በባርሴሎና በባርሳ ውስጥ ሳለሱ በባርሳ ውስጥ ለውጦች እንዲመጡ ሊያስገድድ ይችላል? ለውጥ ከተባለ ደግሞ ማን ነው ሜሲን ያስቀየመው? ኤሪካ ቪዳል። ኤሪካ ቪዳል ከስፖርቲንግ ዳይሬክተርነት እንዲሰናበት የክለቡ ከፍተኛ አመራር ውሳኔ አሳለፈ። አቪዳልና ሜሲ አንድ ላይ ተጫውተዋል በአንድ ቡድን። ይሄ ተከላካይ ያጥቂ ሆኖ ክብሮችን አግኝቷል። የሐዘንም የደስታን ቀናትን አሳልፏል። እዚህ ጋር ግን ተጫዋችና ስፖርቲንግ ዳይሬክተር ሆነው በአንድ መስመር ላይ በተመሳሳይ ቃላት መናገር አልቻሉ። ያልተስማሙባቸው ነገሮች አሉ። እኔ ቀድሞ ጓደኛው ያኔ በጉበት ካንሰር በታመመበት ጊዜ ለአቪዳል የፍቅር የጓደኝነት የወዳጅ የአለኝታነት ድጋፍ የሰጠው ሊዮኔል ሜሲ አሁን ደግሞ አቪዳል እንዲሰናበት ምክንያት ይሆን? በዚህ በኩል ፕሬዝዳንቱ ባርቴሜው አቪዳልን ለማሰናበት ሐሳብ የላቸውም ሲሉ አንዳንድ ስፔን ጋዜጦች ዘግበዋል። ይሄ እውነት ከሆነ አቪዳል ከቆየ አቪዳልና ሜሲ እንዴት ነው ከዚህ በኋላ በሰላም በአንድ ቦታ በአንድ ክለብ ውስጥ መቆየት የሚችሉት? የሜሲ ቅሬታ የአቪዳል ችግር ብቻ ነው ወይ? ነው ታዲያ ሁለቱም ተሰሚነት ያላቸው ሰዎች ናቸው። የሜሲ ግን በተጫዋችነቱ ሊበልጥ ይችላል። ሁለቱ እንደ ትልልቅ ዝሆኖች ልናያቸው እንችላለን። ሁለቱ ዝሆኖች ሲጋጩ ደግሞ ማን ተጎዳ? ሳሩማ መሰለ ኪኬ ሳቲየን ሳቸው ደግሞ መጀመሪያውኑ ስራው ከባድ እንደሆነ ገብቷቸዋል። መቼም ሳታስበው ከባድ እንደሆነ ታውቃለህ። የባርሴሎና አሰልጣኝነት ግን ደግሞ ሲድሎ እንዳለው ይሄን ያህል ግን ከባድ ይሆናል ብሎ ግን አልጠበቁ። ገና ከመምጣታቸው ብዙ ነገር ነው ተበላሽባቸው። በዙሪያቸው ያለ የሚረግጡት ድንጋይ ሁሉ ነው እየሰመጠባቸው ያለው። ገና ከጅምሩ የትላንትናው ጨዋታ ሽንፈትም ከዚሁ ጋር አብሮ ሊያያዝ ይችላል። እነዚህን ጥያቄዎች እስቲ ለመመለስ እንሞክር። አሁን የጠየኳቸውን ጥያቄዎች ዘላለም ራስ ከሰጠኝ ከራስ በኋላ መልስ ባል። አድማጮቻችን ብስራት ስፖርትን በብስራት FM 101.1 በቀጥታ እየተከታተላችሁ ትገኛላችሁ። መልእክቶች እየተወሰኑት መልከት። እስቲ አንድ አድማጫችን የሰጠንን ጠቃሚ አስተያየት ላስቀድም። ከዚህ ካነሳነው ርዕስ ውጭ ዳዊት ኮሩ የተባለ አድማጭ ዛሬ ማውራት የምፈልገው ስለ ሜሲ ሳይሆን ስለናንተ ነው ይላል። ሁልጊዜም ጧት ጧት ተነስተታችሁ ስለሆነ ቡድን እንዴት መጫወት እንደነበረበት ምን ስተት እንደሰራ ምን አይነት አዲስ ያጫወት ስልት መከተል እንዳለበት ምናምን ታወራላችሁ። ዌል ዛሬ ደግሞ እናንተም ያቀራረብ ስልታችሁን መቀየርና አዲስ መፍጠር እንዳለባችሁ ላሳስባችሁ እወዳለሁ። ምክንያቱም ጧት ጧት እንደናንተ ቁጭ ብሎ ስለ ስፖርት በተለይም ስለ እግር ኳስ የማይዘግብ የሬዲዮ ጣቢያ የለም። የእናንተም ደግሞ ከነሱም ብዛም የተለየ አይደለም። በርግጥ በእውቀት ደረጃ በትሻሉ ማቀራረቡ ግን ያው ነው። ስለዚህ አዲስ ነገር እንፈልጋለን አዲስ ነገር አሳዩን ብሏል ዳዊት ኮሩ። እንግዲህ አድማጫችን ሐሳብ መቀበል አለብን አይደል? ስለሚያደምጠን ነው አስተያየትም እየሰጠን እና መሰግናለን አድማጫችን ዳዊት። ሀቢብ ሱልጣን ደግሞ ሰላም መንሱርና ዘላለም እንደምን አረፈዳችሁ? ባርሳን ያለ ሜሲ ማሰብ እጅግ በጣም ከባድ ነው። ሜሲ ማለት እኮ ለባርሳ ዋልታና ማገር ነው። ከዚያ ባለፈ ደግሞ ኤሪካ ቪዳል እንደዚህ አይነት ትችት በመተቸቱ የባርሳን ተጫዋቾች ሞራላቸውን የጎዳ አይመስልህም? ሲቀጥል ደግሞ በርሱ እሱን መቆየቱ ተገቢ አይመስለኝም። አቪዳል አውት ሜሲ ኢን። ሜሲ መጮጣና ኢን ይሆናል ታዲያ? አቪዳል አውት ሜሲ ኢን ብለዋል አድማጫችን። በተረፈስ ለጋብሪኤል ማርቲኔሊ ትንሽ ብትለን ደስ ይለኛል። ሀቢብ ነኝ የመድፈኞቹ ብራ። አይ ጋብሪኤል ማርቲኔሊ ራሳችን አይደለም ባሪ እንት ያል ነው ደግሞ። ሁለት ጊዜ እኮ ፕሮግራም ተሰርቶበታል አድማጫችን። በዚህ ተጫዋች ላይ እንደውም ቴሌግራም ላይ መጫን ከጀመረም በኋላ ነው የተሰራውና ወደ ኋላ ተመልሰ ማየት ትችላለህ ማድመጥ ትችላለህ። እውነት ነው አቪዳል የተናገረው ተገቢ ላይሆን ይችላል ይላል ተመስገን የኔ ነሽ ገብሩ። እውነት ነው አቪዳል የተናገረው ተገቢ ላይሆን ይችላል፣ ነገር ግን እየተወራ ያለው ነገር እውነት የሚሆን አይመስለኝም። ምክንያቱም ከባርሴሎና አይወጣም። ከዛ ከራቀ ለብሔራዊ ቡድኑ ካደረገው የተለየ ስለማያደርግ ተጫዋቾች
ካሰልጣኙ በላይ እንደሆነ የተሰማቸው ጊዜ ምን እንደሚፈጠር በፖግባ በጥቂቱ ያየነው ይመስለኛል ብሏል። ኑጌ ሪል ኪንግ ይላል ደግሞ የፌስቡክ ስሙ አድማጫችን። እሱ ደግሞ ምን አለ? የተጫዋቾች ፓወር ከመጠን በላይ ሆኗል። ግን የሜሲና አቢዳል ውዝግብ የመጣው ሜሲ ለባርሳ ያን ሁሉ ነገር እየሰጠ አቢዳል በጅምላ መፈረጁ ነው። ወይ ደግሞ አቢዳል መናገር የነበረበት አንዳንድ ተጫዋቾች ብሎ ነበር መናገር የነበረበት። ሜሲ ግን በባርሳ እየተሰላቸ ይመስለኛል። ከምንም በላይ ተስፋ እንዲቆርጥ የሚያደርገው ደግሞ በሮማና በሊቨርፑል ውጤት ተቀልብሶባቸው መውጣታቸው ነው። ዘንድሮም ተስፋ ያስቆረጠው ይሄ ይመስለኛል። ምናልባት ያ ትዝ ብሎት ይሆናል ሜሲ አቢዳል እንዲናገር ያስገደደው እንጂ ሜሲ ለአቢዳል መግለጫ እንዲያወጣ የተገደደው ለዚህ ሊሆን ይችላል። ምክንያቱም እነዚህ ሁለት ተጫዋቾች እሺ በቃ በዚሁ ላብቃኑ ጌሪል በጣም እናመሰግናለን። ግን ሐሳቡ ግን በጣም ጥሩ ነጥብ አለው የዚህኛው አድማጫችን ሐሳብ። እኔ ከማነሳው ጋርም የሚሄድ ነገር አለው ዘላለም። ሜሲ በባርሴሎና ደስተኛ ነው ወይ? አሁን ነው ማለት በስከዛሬው አይደል? አሁን ግን ከዚህ ወቅት ማለት ከግሪዝማን መምጣት ጋር ተያይዞም እኮ ነበረበት አርቀሬታ ከ ቫልቬርዴ ጋር። አዎ እሱ ኔማርን የፈለገው የነበረው ኔማርን ፈለገ ኔማር አልመጣም። ግን የኔማር አሁን ይወልድ ሜሲ 57 ሚሊዮን ፓውንድ ኮንትራት አለው በአመት ገቢ የሚያስገኝለት ከባርሴሎና። የአንድ ትልቅ ክለብ እኮ በጀት ብሎ ከ1 ሚሊዮን ዩሮ በላይ ነው ካሰብከው። በፓውንድ ነው እንደውም የተቀመጠው። አንድ በጣም የማምነው መረጃ ላይ ተመለከትኩት። አው ዝርዝሩም አለ 57 ሚሊዮን ፓውንድ በአመት እንግዲህ 57 ሚሊዮን ያስወጣል ማለት ነው። ኔት ነው አይደለም? እሱ አይደለም ጉዳዩ። ባርሴሎና ግን ከዚህ ተጫዋች ጋር የተፈራረመው የ57 ሚሊዮን ፓውንድ ገቢ የሚያስገኝለትን ኮንትራክት። የገንዘብ ጥያቄ አይደለም የሜሲ ጥያቄ ለጊዜው ኮንትራክቱን ካየው። ቀደም እንዳልኩት 57 ሚሊዮንን ወደ 100 ሚሊዮን የሚያሳድግለት ቢያገኝ አይጠላም። የማሳደጊያ መንገድ ሊሆን ይችላል። የቀድሞ ጥያቄ ጥርጣሬ ነው። በእግር ኳሱ ዙሪያ እንዲህ አይነት ነገር የተለመደ ስለሆነ በዚህኛውም አታይ ማየት አለብን በሚል። ግን አሁን ሜሲ የትስ ቢሄድ ዝቅተኛ ይከፈለዋል? በባርሴሎና ቢቆይም በባርሴሎና ባይቆይም ክፍያው በጣም ከፍ ያለ። በዚህ ደረጃ ላይ ገንዘብ ኪስን እጭቅ አድርጎ ገንዘብ ሲሞላው ዝና አድጎ አድጎ ጣሪያ ሲነካ አንተ የምታስበው ሌላ ነገር ይኖራል። ስፖርታዊ ፕሮጀክት ባርሴሎና ያለው ስፖርታዊ ፕሮጀክት አሁን ለሜሲ የሚመጥን ነው ወይ? አሁን እያደረገ ያለው አድማጫችን በጣም እናመሰግናለን። ይሄንን ትሪገር አረክልን ይሄንን ውይይት እንደው አሁን ለሜሲ የሚመጥን አይደለም። ፓውሊኖን ከቻይና ሲገዛ እኮ እንደው ከስንት ጊዜ አንድ ጊዜ የተፈጠረ ነገር አድርገን ነበር ያየነው። አይ ፓውሊኖ እኮ የሆነ ልዩ ችሎታ ቢኖረው ነው እዛም ቻይና ውስጥም ሆኖ ጥሩ ስራ እየሰራ ቢሆን ባርሳ ያመጣው ብለን አለፍን አይደል? ከዛ በኋላ አልተደገመም? ከዛ በኋላ እንደዚህ አይነት ዝውውሮች ተጫዋቾችስ ገንዘብ ቦቲንግ ተጫዋቾችስ ትልቅ ተጫዋቾችን ለመግዛት ተብሎ አልተሸጡ? አነስተኛ ክለቦች እንደሚያረጉት ተደርጓል እኮ። የሊቨርፑልና የሮማ ውጤት ባርሴሎና ያለበትን በጣም ያሽቆለቆለ ደረጃ የሚያሳየው። ሜሲ ለመጨረሻ ጊዜ የአውሮፓ ሻምፒዮን የሆነ በ2015 ነው ዘላለም። 4 አመት አለፈ። በዚህ በሃያላኖቹ ሊግ ላይ በቻምፒየንስ ሊግ ላይ ደግሞ ሜሲ ባርሴሎና አቀማቶ ሲልፈሰፈሳዩ ይሄንን መልፈስፈስ ደግሞ ለማጠናከር የክለቡ ባለስልጣናት የተራመዱት እርምጃ በቂ አይደለም፣ ለባርሴሎና የሚመጥን እንዳልሆነ ሁላችንም የምንመሰክረው። አሁን ያለው ባርሴሎና የምትተማመንበት ነው ወይ? አንዴ ጉዳት፣ አንዴ ምንጥስ፣ አንዴ እድሜ መግፋት፣ አንዴ ምን ያንኮታኮቶ አይደለም? እሺ ከአራት አመት በኋላ ዘንድሮስ ባርሴሎና የአውሮፓ ሻምፒዮን መሆን ይችላል ወይ? ግምት ሰጧል?
አስቸጋሪ እንዴ አሁን ካሉት ቡድኖች አንዱ ይሁን የሜሲ ቡድን እንደዚህ ሆኗል እና ስፖርቲንግ ፕሮጀክት ላይ ስፖርታይ ፕሮጀክቶች ላይ የሜሲ ትኩረት እንደሚያርፍ አትጠራጠር በባርሳ ደስተኛ አይደለም ኔማር እንዲመጣለት ይፈልግ ነበር ጓደኝነት ነው አለንኛ አለምን ጓደኝነት ስለሆነ ነው አለ ግን ነው ወይ እሱ ብቻ ነው ወይ እስቲ እንየው እሱ ብቻ ላይሆን ይችላል ከግሪዝማን ይልቅ ኔማር ቢመጣ ያንን የሚያስፈራውን አጥቂ መስመር የፊት መስመር መመለስ እንችላለን የሚል እምነት ኖሮት ሲሆን የበለጠ ባርሴሎናን ያጠናክረዋል ጓደኝነት እኮ አንድ ጥቅም አለው በራሱ ለህብረተሰብ ያንን አስቦስ ቢሆን እኛ ጀስት ጓደኝነቱን ብቻ ለምናስብ ከግሪዝማን መምጣት ይልቅ የኔማር መምጣት የባርሴሎናን ፕሮጀክት የበለጠ ለውጤታማነት የሚገመት ተአማኒ ያደርገዋል ብሎ ካሰበስ አንበሉ ይያል ተደረገለት ስለዚህ በፕሮጀክቱ ላይ ጥያቄ እንደሚያነሳ ምንም አትጠራጠር። ያሰልጣኝ ለውጥ ተደረገ። ከሰውየው ጋር ችግር አልነበረበትም ሜሲ ከቫልቬርዴ ጋር። ከኪኬ ሳቲን ጋርም ችግር አለበት አይባል። ግን ፕሮጀክቱ ነው የኪኬ ሳቲን መምጣት እንዴ? ፈራተባ ያሉ እኮ ነው የመጡት የገቡት ሰው ወደ ባርሴሎና በጣም የሚያደንቋቸውን ተጫዋቾች ሊያሰለጥኑ ይሄ የህል ማለም ውስጥ የሆነ ያህል ማለም ውስጥ የገቡ ያህል አድርገው ሲናገሩ የነበሩ እኔ እንጃ እኔ ሳቲን ሜሲን ማሰልጠን ይገባል ብሎ የሚያምኑ አይመስለኝም ከሚሰጡት ክብር አንጻር ምክትላቸውም እንደዚሁ እና ይሄንን ፕሮጀክት እኚህ ሰው የጨዋታ ስታይል ብቻ ራሳቸው ያስገቡት ማመልከቻ እኮ ነው በመጨረሻ እኮ ተቀባይነት ያገኘላቸው ዘላለም ስለ ክራይፊስት እንደሆኑ ተናገሩ ዘ ክራይፍ የጨዋታ ስልት እንደሚያደንቁ ሱንም በቤቲስ እንደሳይተውታል ባርሴሎና እንደሚያደንቁ ለሜሲ ያላቸውን አድናቆት ወዘተርፈ ብዙ ነገር ሲናገሩ ነበር ገና በባርሴሎና ሳይፈልጉ እና እጅግ በጣም የምታከብረውን ሰው አንተ ሜንተር እንድታደርግ እንድታሰለጥን እንድትመራ ስትሾም አለውኮ የሆነ አይደል ከመጠን በላይ ክብር የመስጠት ነገር በራሱ ጣጣል ግን ባርሴሎና ይሄን ትልቅ ፕሮጀክት በእኚህ ሰው ሊመራ ይችላል የሚለው ነገር አጠራጣሪ ነው የኪኬ ሳቲን መምጣቱም ቫልቬርዴ ተነስቶ ሳቲን መተካታቸው ሜሲ ላያስደስተው ይችላል አሁን ካልኩ አንጻር ከሰውየው አንጻር አይደለም ብለ አሁን ካልኩ ትልቅ ቡድን የመገንባት ፕሮጀክት አስቦ ከሆነ ባርሴሎና በጣም ካሪዝማቲክ ሰው ይፈልጋል እንደ ካርሎስ አሌና በውሰት ማነው ሰጣከክ አሳልፎ ሰጣ ጆን ክሌር ታዲቦና ነሙሳ ባጌ እነዚህን ተጫዋቾች ደግሞ ሸጡ እንደገና ገንዘቡን ሰብስቦ ሌላ ተጫዋች ለመግዛት ነው የባርሴሎና ችግር ብዙ ነው ጉዳቱንም ተመልከት ትላንትና ምንድነው ዘገባው ሲያሳይ አትሌቲኮ ቢልባኦ ከመጫወታቸው በፊት 16 ተጫዋቾች ብቻ ነበሩ ፊት ለዚህ ጨዋታ ፊት የሆኑ ጉዳት የሌለባቸው ለጨዋታው ሙሉ ብቁ የሆኑ 16 ብቻ ናቸው በቂ አልነበሩ ትላንትና ደግሞ ማነው ተከላካዩም ተጎርቶቷል ፒኬ ተጎዳ አዎ ጄራርድ ኪፒኬ ሌላ በእንቅርት ላይ ጆሮ ደግፍ ነው ለኚ ሰው ለሳቲን የኦስማን ዴምቤሌስ ጉዳይ የዴምቤሌ ነገርም አስተማማኝ አይደለም ጭራሻውን ወደ ፊንላንድ ሄዳል ተብሏል ለቀዶ ህክምና ይሄ ከሆነ ለወራት ነው ከጨዋታው እጪ ሳቲን እንደመጡ ደግሞ እድለቢስም ናቸው የሉዊስ ሱዋሬዝም ጉዳይ እንደዚህ 3 ወር እንደዚህ ለወራት ከጨዋታው እጪ መሆኑ በተነገረበት ሰዓት ላይ ነው ታዲያ እኛ አሰልጣኝ መምጣታቸው ባርሴሎናን ያጠናክረዋል ወይ በሳቸው ምክንያት ባይሆንም እንኳን በሳቸው ባልሆኑ ምክንያቶች ባርሴሎና ደክሟል እና ትልልቅ ተጫዋቾች ይሄ ነገር ሊያነጫንጫቸው ይችላል ሰበብ ነው የምትፈልገው ነጭናጫ ልጅ እንዲ ነው አይደል ውሃ ቀጠነ ይላል አሁን እኔ አቢዳል ማብጠልጠል ትክክል ነው ይላል ፋሪ ግን ሜሲ አንበል ችግሩ ሞልቶ ባይገነፍል ኖሮ
ከአቢዳል ጋር ያለውን ችግር እኮ ውስጥ ለውስጥ ይፈቱት ነበር። ግን ሌሎች ጉዳዮችም ስላሉ ሞልቶ ይፈሰሱ። መቼም ለኪኬ ሳቲን በጣም በሚያደንቁት በሚያከብሩት ቦታ ገብተው ከሚያከብሯቸው ተጫዋቾች ጋር በዙሪያቸው የገጠማቸው ነገር ደግሞ በጣም ማስደንጋጭ ነው። አሁን የገለጽኳቸው ብቻ አይደሉም። የሳሙኤል ኡንቲቲን ሰምታል? በመኖሪያ ቤት የተከራየውን ቤት ምን እንዳደረገው እንጃ፣ ብቻ ወደ 180 ሺህ ዩሮ ውድመት አድርሶበት ተከሶ ፍርድ ቤት ሰሞኑን ቀርቦ ነበር። አይ ይቀርባል፣ ቀርቦ ነበር። ብቻ ፍርድ ቤት ኬዝ አለበት። ኢቫን ራኪቲች በባርሴሎና ደስተኛ እንዳልሆነ ተናግሯል ሰሞኑ። ለምን ደስተኛ አይደለህም ሲባል አይ አስገድዶ ሊያስወጡኝ ነበር፣ ባለቤቴ ባርሴሎና ነው ወድጃለሁ ንቅንቃልም ስላለች እኔ ማቋም ይዤ ቀረሁት እንጂ ባርሴሎና እንደወጣ ፈልጎ ነበር። ና አቀራረቡ ልክ አይደለም፣ አይ አስተዳደሩ ልክ እንዳልሆነ አፋውጥቶ ተናገረ ራኪቲች ማለት ነው። አርቱሮ ቪዳል ጉዳይ፣ የቪዳል ጉዳይ ደግሞ የቦነስ ክፍያ ጭቅጭቅ አለበት ከክለቡ አለ መግባባት እና ወኪሉ ይሄን ጉዳይ እየተሟገተ ነው የሚገኘው። ይሄ በእንዲህ እንዳለ ነው እንግዲህ ወለ ስፖርትስ የተባለው የካታሎኒያ ጋዜጣ አቢዳልን ለቃለ ምልልስ ጋብዙ ሲያናገረው አንድ ጊዜ ምላሱ ያዳለጠውና ከባድ ጉዳት ተጎዳ። ሜሲ ወዲያውኑ ያንን መልስ ሰጠ። ተጫዋቾች ሁሉ በቫልቬርዴ ስር ታታሪ እንዳልነበሩ እንደሚለግሙ እኮ ነው በእኛ አነጋገር የተናገረ። ምን ተጫዋቾች ሁሉ ትላለ ስም አጠቅስም ያለው ሜሲ ባለፈው ከትላንትና በስቲያም እንዳወራ ነው። እና እንዴት ነው ደስተኛ ሊሆን የሚችለው? ይሄ ገንዘብ አይደለማ ጉዳዩ ብያለሁ። ለገንዘብ ኮንትራቱ ብዙ ገንዘብ ያስገኝለት፣ ግን ደረጃውን ይጠብቅ ዘንድ ቻምፒየንስ ሊግ ያስፈልገዋል። በቻምፒየንስ ሊግ ላይ ተፎካካሪ የሆነ ቡድን ነው ወይ ባርሴሎና? አሁን ችግሩ የበዛበት ጣጣው ስር የሰደደበት ክለብ ሆኗል። ስለዚህ እሱ ሊያስደስቱ አይችልም። አሁን ያለው ሁኔታ እንዴትም ያርጉት እንዴትም ግን ከዚህ በላይ ሪአክት ማድረግ አለባቸው የክለቡ ባለስልጣናት ቡድኑን ለማጠናከር ብሎ ያምናል። እሱ የክለብ አስተዳደር ባለሙያ ባይሆን ይሄ ጥያቄ አለው? ጥያቄ የለውም። ለትልቅ ተጫዋቾች ሁሉ ያለ ነገር እሺ፣ ይሄ አመራርስ አሁን ያለው አመራር በባርተሚዮ የሚመራው ይችላል ይሄን ማድረግ ሜሲ የሚፈልገው ነገር? ከኔማር መውጣት በኋላ ኮደ 1 ቢሊዮን ዩሮ ገደማ የሚጠጋ ወጪ አውጥቷል ለተጫዋቾች ዝውውር፣ ግን አላወቀበትም። ገንዘብ እኮ ያወጣል ያለው ግን አላወቀበትም። በእኚህ ፕሬዝዳንት ስር ብቻ 4 ስፖርቲንግ ዳይሬክተሮች ተቀያይረዋል። ግን ያመጣው ለውጥ ጥቂት ነው፣ በተለይ በእነዚህ በመጨረሻዎቹ 4 ዓመታት። እና ውድ አድማጮች ምን ልላችሁ ነው፣ ሊዮኔል ሜሲ በባርሴሎና ደስተኛ ስላልሆነ የአቢዳል ንግግርም የበለጠ አስቆጥቶት ኢንስታግራም ላይ አስወጣው እንጂ ችግር ባይኖር ነው ብዙ ችግር ባይኖር ነው እና በክለቡ ደስተኛ ሆኖ አቢዳል ስፖርቲንግ ዳይሬክተሩ ይሄን ተናግሮ ቢሆን በውስጥ ለውስጥ ይፈቱት ነበር። ኢንስታግራም ላይ ወጥቶም ለአደባባይ ሚስጥሩን ባልዘከዘከው ነበር። በኢንስታግራም ላይ አንድ ተጫዋች በሱ ደረጃ ያለ ተጫዋች አንድ ነገር አንዲት ነገር የሚጽፋት ነገር ዓለምን ሁሉ ልታነቃነቅ እንደምትችል እሱ አይደለም እኛ እናውቃለን። እነዚህ ዝነኞች አሁን በዚህ በማህበራዊ ሚዲያው ላይ ያላቸው ተጽዕኖ በጣም ከባድ ነው። ዘላለም የዴቪድ ቤካም ባለቤት አንድ በጣም ርካሽ ሊፕስቲክ £10 ሊፕስቲክ ማለት ነው በሆነ አጋጣሚ ስለሱ አውርታ አይደል እንዴ? በቃ በየሶሩ በመላው እንግሊዝ ማለት ነው በየሱፐርማርኬቱ በየኮስሜቲክስ መሸጫ ሁሉ አለቀ፣ ሊፕስቲኩ ጠፋ። ርካሽ ነውና ግን በጣም ዝነኛ ስለሆነች በማህበራዊ ሚዲያ ላይ ስለተወራ ደስ ለጤፍም እኮ ተናግራለች። እሱ ጤፍንም አስወድዳ ነበር አንድ ሰሞን በሀገራችን አይደለም እንጂ በሀገራችን ሳይሆን በእንግሊዝ ሀገር የእውነት ነው ማለት። አሁን እኮ በሱፐርማርኬቶች አለ የጤፍ ብስኩቶች ይሸጣሉ በእንግሊዝ። እና ለዚህ እሷ
ሞዴል ኤጀንሲ ስላላት ለሞዴሎች የሚሆን ነው በሚል በዛ አይነት አገላለጽ ነበር የተናገረች። እና ምን ልልህ ነው በማህበራዊ ሚዲያ ላይ የምትጽፋቸው ነገሮች የምታስተላልፈው በዚህ በሚሊዮኖች ተከታይ ላሏቸው ዝነኞች የሚያሳድረው ተጽዕኖ እጅግ በጣም ከባድ ነው። እና ያቋል ሜሲ ዛ ሄዶ ሲጽፍ የሚያመጣውን ነገር ኮንሲኩዌንሱ ያንን የሚያመጣውን ነገር ባይፈልገው ኖሮ ይሄንን አያረግም ነበር ብዬ ነው እኔ ማምነው። ይሄ አሁን የመጣውን ነገር እሱ ይፈልጋል። ይሄ ነገር እንዲታወቅ ስለፈለገ ነው በይፋን የተቃወመው። እና አሁን ማንቸስተር ሲቲዎች ጉዳዩን በቅርብ ርቀት እየተከታተሉት ነው። ዩናይትድም ስሙ ይነሳል። ታብሎይዶቹ ማተመቻቸው እገሌ ሜሲን ይፈልጋል እገሌ እንደዚህ እገሌ ከሜሲ አባት ጋር ግንኙነት አለው ሊል ይችላል። ግን ታብሎይዶቹን እነተውና በጣም የታመኑት የምንላቸው የመረጃ ምንጮችም ይሄን ነገር አረጋግጠዋል ከማንቸስተር ሲቲ ወገን። ግን ዛሬ ጉዳይ አይደለም የሲቲ ጉዳይ። ይኸውልህ የሲቲ ሁለቱ ባለስልጣናት የቀድሞ የባርሴሎና ባለስልጣናት አይደሉም ነጭ ቢግሪስቴን እና ፌራን ሶሪያኖ ሁለቱ ከሊዮኔል ሜሲ አባት ጋር የቆየ ግንኙነት አላቸው ከበፊትም ወደ ሲቲም ከመምጣታቸው በፊት። ይሄን መስመር ይሄንን ይሄን ኮንታክት ይዘው ነው የመጡት እነሱ ወደ ሲቲ። እና ሜሲ የመውጣት ድሉ ጠባብ ነው በጣም ጠባብ ነው። ግን ቢወጣ እንኳን ሲቲን እንደሚመርጥ ምንም አትጠራጠር ዘላ ሲቲን እንደሚመርጥ አትጠራጠር። ምክንያቱም በዚህ ግንኙነት ማለት ነው ሁለቱ ሰዎች ከጆርጌ ሜሲ ጋር ባላቸው ግንኙነት እና በቅርብ ርቀት መከታተል ጀምሯል። 2016 17 የውድድር ዘመን ከመጀመሩ በፊት ቀድም እንደገለጽኩትም ለጋርዲዮላ ደውሎ ገና ለጋርዲዮላ ለሲቲ አዲስ ሆኖ ሳለ ይሄንን ብሎስ ነበር መውጣት ፈልጋለሁ ብሎ። ከዛ በኋላ የተፈጠረውን ነገር አስተውስ 2011 ላይ ነው 2012 2011 ባርሴሎና ኔማርን ለማዘዋወር ከሳንቶስ ጋር ግንኙነት ሲፈጥር ሲቲም ኔማርን ለማዘዋወር ሙከራ አድርጎ ነበር። ኔማርን ግን ለማዘዋወር ሙከራ ያደረገው ማነው ባርሴሎና ከመጀመሩ በፊት አልነበር። ያንንም ሜሲን ወደ ባርሴሎና ለማምጣት የሆኑ ግንኙነቶች ወደ ሲቲ ለማምጣት ግንኙነቶች ነበሩ። ለምን መሰለህ ጆርጌ ሜሲ አንድ ጭንቀት ነበራቸው አባትየው ሆርጌ ሜሲ ሆርጌ። ያ ጭንቀት ምንድነው ኔማር ከመጣ ኔማር የወደፊቱ ትልቁ ተጫዋች ሆናል ስለዚህ ሜሲ እዛ ቡድን ውስጥ አለ እንደዛሬ ጓደኛሞች ከመሆናቸው በፊት ነው ያይሆነው በልጄ ላይ ተጽዕኖ ሊፈጥር ይችላል ያዲ የዛ ትልቅ ተጫዋች መምጣት ጥላ ሊሆንበት ይችላል ጥላ ሊያሳርፍበት ይችላል በሚል እና ሜሲ ይሄን ነገር ትንሽ ቆርቆሮት ነበር የኔማር መምጣት በመርከቧ ላይ እኔ ነኝ ካፒቴኑ መሆን ያለብኝ ብሎ ስለሚያምን ሁለተኛ ካፒቴን ሲበጣ እና ዮሐን ክራይፍም ያን ሁሉ ሲሉ ጥርጣሬውስ ገብቶ ነበርና በውስጥ ለውስጥ በኋላ ነው ይፋ የሆነው በውስጥ ለውስጥ ከማንቸስተር ሲቲ ሰዎች ጋር ግንኙነት ፈጥሮ ነበር። ኢን ኬዝ ይወል ተቀያሪ ጥድ ይሆናል ቅሬታው ከበዛ ወደዛ ለመዛወር ማለት እና እነሱ ደግሞ ያለ የሌላ ሀብታቸውን ሁሉ ሊያፈሱበት ተንሰፍስፎ ነበር። ያ ታዲያ ምን ሆነ በኋላ ባርሴሎና ከኔማር ጋር በነበረው ድርድር እየተጠናከረ ሲመጣ እና ሜሲን ማልሰጥም ሲል ውስጥ ለውስጥ እንደማይሰጥ ሲታወቅ ማንቸስተር ሲቲ ኔማርን አዘዋውራለሁ ብሎ ደግሞ በይፋ ድርድር ሊጀምር ዳርዳራል። ባርሴሎና ይሄን ሲሰማ ሲቲ ገንዘብ አለው ጣልቃ ከገባ ኔማርን ሊነጥቀኝ ይችላል በሚል በኔማር ላይ ሌላ ጥቅማጥቅም ለቤተሰቡ ሰጥቶ ተጫዋቹ እንዲዘዋወር አደረገ። እና ያን ጊዜ ታዲያ ማንቸስተር ሲቲ ኔማርን ላገኛለው ሜሲን ለማግኘት በአስቦ ነበር ዘላለ ግን ባልሆነ መንገድ ሄደበት ሁኔታው ሁሉ ጭራሽ ኔማርን መፈለጋቸው ለኔማር ተጨማሪ ነገር አቅርቦ ባርሳዎች መልሰው እንዲያስፈርሙትና ሜሲንም አልሰጥም ብለው እዛው እንዲቆዩ አደረጋቸው። ሜሲ ፍላጎት ነበረው ማለት ግን ለመውጣት ተቃርቦ ነበር ማለት አይደለም። ምክንያቶች አሉት። አሁንም ምክንያቶች ናቸው የገፉት ያሉት ብዬ ነው ኔማርስ ለመውጣት ሳይሆን ነገሮች በባርሴሎና ውስጥ ለውጥ እንዲመጣ ለማድረግ። ጋዜጦቹ እንደዛ ይበሉ አቢዳልን የማንሳት ሐሳብ የላቸውም ባርቴሞይ ይበሉ ወይ ባርቴሞይ ጣልቃ ገብቶ ሁለቱን ያስማማሉ እንጂ ለአቢዳል ተብሎ ሜሲ ባርሴሎናን አይለቅም።
አርማዎቻችን ፕሮግራማችን ተጠናቋል። ፍቅር ውሃ ፍቅር ለተጠማ ወጋገን ባንክ የብልጽግና ጋር ራይድ ትራንስፖርት ቢልታ ሆቴልና ቢልታ ሲኒማ አዲስ እይታ እንዲሁም ጆጋ የሳሙና ዲተርጀንትና ኮስሞቲክስ ምርቶች ማሰልጠኛ ተቋም የፍቅረኞች ቀን ምሽት በኩሪፍት ዋተር ፓርክ አጋሮቻችን ነበሩ። ሁሉም ከልብና መሰግናለን። መንሱር አብዱልቃኒ ዘላለም ሙላቱ አሩናችሁ ነበር። ኤልሳ ሰፋ ፋሽንና ውበት በቀጣይ ሰዓት ተብቃችኋለች። መልካም ቆይታ መልካም ቀን ቻው።